አንድ ሰው አህያ ጭኖ ረጅም ጉዞ ከተጓዘ በኋላ አንድ ቦታ እሱም አህያውም ደክሟቸው አህያዋን አስሮ ወደ አንድ ቀረብ ወዳለ ጎጆ ጠጋ ብሎ ውሃ ይጠይቃል እና የአህያዋ ባለቤት ውሃ ጠጥቶ ለአህያውም ይዞ እስኪመለስ ድረስ አንድ ሰይጣን የአህያዋን ገመድ ይፈታል። ያቺ አህያ ስትጓዝ ስለዋለች ስለራባት ልክ ሲፈታላት በአቅራቢያዋ ካለ አንድ ማሳ ትገባለች። ወደዚያ ማሳ ገብታ በራበው አህያ አፍ በደንብ አርጋ ማሳውን መብላት ትጀምራለች። መብላት ስትጀምር ረዥም ጊዜ ደከመ ያረሰ አርሶ አደር ማሳውን ለመመልከት ሲመጣ አንድ አህያ በግሯ እየተጋገጠች እየበላች ያገኛታል። ደክሞባታልና አዝኖና ተናዶ አህያዋን ሁለቴ ሲመታት አህያዋ ትወድቃለች፣ ትሞታለች። ልክ አህያዋ ስትመታ የአህያዋ ባለቤት ውሃ ጠጥቶ ውሃ ይዞ ይመለስ ነበርና አንድ የማያውቀው ሰው አህያውን መጥቶ ሲገላት ያያል። እንዴት አህያይን ትገላለህ ብሎ ባለ አህያው ደግሞ ሰውየውን በዱላ ደብድቦ ይገለዋል። ሰውየው እየተደበደበ ባለበት ወቅት ድምፅና ጩኸት ስለነበረ በአቅራቢያ ያሉ ሰዎች ሲመጡ ከመጡ ሰዎች መካከል የዚያ የማሳው ባለቤት አርሶ አደር ልጆችም ነበሩበት። በማሳ ውስጥ አባታቸው ተደብድበው ሲገደል ያዩና ገዳዩን ደብድበው ይገላሉ። ከጥቂት ጊዜ በኋላ ሽማግሌዎች መጥተው ሁኔታውን ካረጋጉ በኋላ አይ ሰይጣን፣ የማይተዋወቁ ሰዎች እርስ በርስ እንዲባሉ እንዲጋደሉ አደረጉ ብለው ሲወቅሱ ሰይጣኑ ኧረ ስነ ስርዓት፣ እኔ የአህያዋን ገመድ ብቻ ነው የፈታሁት፣ ከዚያ በኋላ ያለው የእኔ ጉዳይ አይደለም አላቸው ይባላል። እና ብዙ ሰይጣኖች በፌስቡክ ገመድ በፈቱ ቁጥር፣ በዩቱብ ገመድ በፈቱ ቁጥር ከተጋደል በኋላ አይ ፌስቡክ ብንል ስለማይሰራ የሰይጣኑ ስራ ገመዷን መፍታት ነው፣ በፌስቡክ መዋሸት ነው፣ መቅጠፍ ነው። የእኛ ስራ ግን ቆም ብሎ ማሰብ፣ የኢትዮጵያን አንድነትና የኢትዮጵያን ሰላም ማረጋገጥ። ነጻ ሀገር ተረክበናል፣ ነጻ ሀገር እናስረክባለን። ድሃ ሀገር ተረክበናል፣ የበለጸገች ኢትዮጵያን እናስረክባለን። ኢትዮጵያ በልጆቿ ደም፣ ጭንቅላት፣ አንድነትና ህብረት ለዘላለም በነጻነትና በብልጽግና ትኖራለች።